ህዝቡስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እልልታ ለዚህ ገባል፣ ግርግርታ ለዚህ ገባል። የሞት ኃይል ተዋርዷል ዛሬ ሲኦልም ተመሰቃቅሏል። ከዚህ በመቀጠል ከፍኖተ ሰላም ሊቃውንት ጋራ ውይይት ይኖረናል። ደመላሽ ኃይለ ማርያም ከመምህራኑ ጋር ቆይታ ያደርጋል። ከማህበረ ቅዱሳን ቴሌቪዥን ጋር አብራችሁን ቆዩ። እዚህ ሶስት አባቶች አሉ። ወደ ጥያቄዎቹ መራችኋለሁ። ከትንሳኤ በኋላ ባለው ሳምንት ማዕዶት ይባላል። ይሄ ለምን እንደተባለና በእያንዳንዱ ቀን ያለውን ስርዓት ትነግሩናላችሁ። እንደምን አደራችሁ? እንኳን አደረሳችሁ። የትንሳኤ ማግስት ማዕዶት ይባላል። ሰኞ ማለት ነው። ማክሰኞ ቅዱሳት አንስት፣ ረቡዕ ቶማስ ወይም አላዛር፣ ሐሙስ አዳም፣ አርብ አጸውተ ሲኦል፣ ቅዳሜ አንስት ያ ቤተ ክርስቲያንን ትባላለች። ቅዳሜ በሳምንቱ የትንሣኤ ሳምንት ማለት ነው። አግብኦተ ግብር ወይም ዳግም ትንሣኤ ይባላሉ። እነዚህ በሊቃውንት ተመድበው የተሰጡ በኦሪት ጽላሎት በሐዲስ አካል ምሳሌ ከአካል ንግግር ከተግባር የተፈጸሙባቸው ሳምንት ስለሆነ በዚሁ ሳምንት እነዚህ ከእሁድ እስከ ቅዳሜ እስከ እሁድ ድረስ ዕለተ ሰንበት ነው። ዮም ተንሳ ዮም ፍስሐ ኮነ እየተባለ ነው። በሰንበተ ክርስቲያን ነው የሚባል ሳምንቱን እንደ አንድ እሁድ ነው። ሰኞም ማክሰኞም ሮብም ሐሙስም አረብም ቅዳሜም እሁድም አንድ ነው። የሰንበት ነው የሚባለው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለት አርብ በመስቀል ላይ በገዛ ፈቃዱ ነፍሱን ከሥጋው ሲለይ ብዙ ሙታን ተነስተው ነበር። በትንሣኤው ግን የተነሱ ሙታን የሉ። ያ የሆነው ለምንድን ነው? አንደኛው በዕለተ ሞት ጌታችን በሞተበት ዕለት የሁላችንን ሞት ነው እና የሞተው እሱ የሞተው ሞት ሞትን ገሎታል። ለምልክትም ከመስቀሉ ስር ከ500 የሚበልጡ ከ600 ደግሞ የሚያንሱ ሙታን ሲወጡ ተመልክተናል ማለት ነው። ይሄ በሞቱ ሞታችንን እንደገደለልን ለማጠየቅ ነው። ሞቱ ለእኛ ጥቅም እንደሆነ ማሳያ ምልክት ነው። በትንሣኤው ዕለት ግን ሲነሱ አለመታየታቸው ለምንድን ነው? እርግጥ ነው ትንሣኤው ለሁላችንም የተነሳው ትንሣኤ ነው። ነገር ግን ምንም እንኳን ትንሣኤው በኩር ሆኖ ለሁላችንም የተነሳው ትንሣኤ ቢሆንም ቅሉ እኛ እሱን መስለን በአዲስ ሥጋ እንደገና ለመነሳት ገና የምንጠብቀው የተስፋ ቀን አለ። የቤተ ክርስቲያን ያልተፈጸመላት ተስፋ ትንሣኤ ዘጉባኤ ነው። ያለ ትንሣኤ ዘጉባኤ በአዲስ ሥጋ የሰው ልጅ ዳግም መነሳት አይችልም። ስለዚህ የዚያን ቀን ብቻውን የተነሳ ከሙታን መካከል ተለይቶ ተነሳ ነው ተብሎ የተጻፈለት። በእርግጥ የተነሳው ግን ጠቢቡ ሰሎሞንን በመኃልዩ እንደተናገረው ተንሳ አንሳ ኩሎ ሙታንን ብሎ ባህሪያችንን በሙሉ ነው ያነሳው። በአንዱ በአዳም የሞተውን ባህሪያችን በአንዱ በክርስቶስ ደግሞ ሲነሳ ነው ያየ ነው። ስለዚህ በክርስቶስ ባህሪያችን ተነስቷል። ሆኖም ግን ትንሣኤ ዘጉባኤ እስኪደርስ ድረስ መቃብር ውስጥ መቆየት ስላለብን ነው የዚያን ቀን ሙታን ሲነሱ ያልታዩት። እሺ፣ ሌላው ሶስተኛ ጥያቄ የጌታችን ትንሣኤ መጀመሪያ ያዩት ሴቶች ናቸው። ክህነት ተቀብለው በቤተ ክርስቲያናችን የሚያገለግሉት ግን ወንዶች ናቸው። ይህ ለምን ሆነ? በመሰረቱ የክርስቶስን ትንሣኤ ማየትና ስልጣነ ክህነት መሾም የተለያዩ ናቸው። ሁሉም ሰው የክርስቶስን መነሳት ክርስቲያን የሆነው ሁሉ ያምናል። ሁሉም ሰው ግን ካህን አይደለም። ሁሉም ሰው እንዲሁ በሀገራችን አማርኛ ቄስ አይደለም። ሁሉም ሰው ማለት ነው። ምናልባት አሁን እንዲሁ ቄስ ነን ብለው ብዙ በሰፈር የሚናገሩ ሰዎች አሉ። ያ ማለት አይደለም። መድኃኒታችን ኢየሱስ ክርስቶስ ስልጣነ ክህነትን የሰጣቸው ለሐዋርያት ብቻ ነው። በጥንተ ስብከትም ነግሯቸዋል። ያ ማለት ዘአሰርክሙ በምድር ይከውን ሱረ በሰማያት ወዘፈታይክሙ በምድር ይከውን ፍትሐ በሰማያት፣ በምድር ያሰራችሁት
በሰማይም የታሰረ ይሆናል በምድር የፈታችሁ ደግሞ በሰማይም የተፈታ ይሆናል ብሎ ስልጣነ ክህነትን ሰጣቸው ለሐዋርያት ነው ለሴቶች ደግሞ ትልቅ ክብር እንዳላቸው ሲገልጽ ትንሳኤ ሙታንና ያሳያቸው ስለዚህ ትንሳኤ ሙታን አይተናል ትንሳኤውን አይተናልና እኛ ተሹመን እንቀድስ እናወድስ ሊሉም አይገባም አባቶቻችንም እንዲህ እንዳይባል ሥራ ሰርተዋል ይሄንን ሥራ ሲሰሩት መድኃኒታችን ኢየሱስ ክርስቶስ ወዲያውኑ እንደተነሳ ማርያም መግደላዊት ናት ያየችው የሚገርመው ነገር አለየችውም ነበር እንደውም ራሱን የተይን ወዲህ ነው ወስደ ይጣለው ነው ያለችው ሌላ ተራ ጠባቂ መስሏት ማለት ነው ልሳነ ክርስቶስ የተባለው ቅዱስ ጳውሎስም ሴቶች ማስተማርም እንደሌለባቸው ስልጣነ ክህነትም መቀበል እንደሌለባቸው ስለጻፈልን እንጂ ሌሎች እንደሚሉት በሴቶች ላይ ቤተክርስቲያን አርሎ ፈጽማ አይደለም ያ ማለት በቤተክርስቲያን አርሎ የለምና ክርስቶስ የተሰቀለው ለሴቶችም ለወንዶችም ነው የሞተውም ለወንዶችም ለሴቶችም ነው ክርስቶስ ጾታ አይለይም በገነትም ለመግባት ጾታ ያስፈልግም ነው መግደላዊት ማርያም ስሟን እስኪጠራት ድረስ ግን አላወቀችውም ነበር ለምንድን ነው ምናልባት አንተ ማርያም መግደላዊት ላይ ስለተመለከተው እንጂ ቅዱስ ጴጥሮስም እኮ በባህር ላይ ሲሄድ አላወቀውም ነበር ይሄ ረቂቅ ጥበቡ ነው አንተና እኔ ልንመረምረውም አንችልም ቅዱስ ጴጥሮስ መድኃኒታችን ኢየሱስ ክርስቶስ ህብስት ካበላቸው በኋላ ወደ ተራራ ወጣ ይላል እነሱን ደግሞ በመርከብ ባህሩን አቋርጠው እንዲሄዱ አዘዛቸው መካከለ ላይ ማይበል ሞገር ተነሳባቸው ከዚያ በኋላ መድኃኒታችን ኢየሱስ ክርስቶስ በባህሩ ላይ እየተጓዘ መጣ ከዚያ ቅዱስ ጴጥሮስን ና አንተ ማን ነህ ከቅዱስ ጴጥሮስ ጋር የተጠያየቁት ጥያቄ ከዚያ በኋላ እኔ ነኝ ና ሲለው እንዴ አንተማ ከሆነ ምን ችግር አለ ባህሩን መርገጥ ይችላል ብሎ ቅዱስ ጴጥሮስም ሲጠራ ነው ይሄደ ስለዚህ እግዚአብሔርን ማወቅ የሚቻለው ሙሉ በሙሉ የምነግርህ እግዚአብሔር ሲፈቅድ ብቻ ነው ሌላ ምሳሌ ማንሳት እንችላለን እንድሪያስ የተባለው ሐዋርያ በመርከብ በሄደ ጊዜ መርከቡን ይቀስፍ የነበረ ኢየሱስ ክርስቶስ ነው ሊቁም ወለእንድሪያስ ሆኖ ሐመረ ለእንድሪያስ ሐመር ሆኖ ይላል እና እንድሪያስ አብሮት መርከብ እየቀዘፈለት ከሞት እያዳነው ነፋሱን እየገሰጸለት እየሄደ አለየውም ነበር በኋላ ግን ኢየሱስ ክርስቶስ ራሱን ገለጸለት ስለዚህ ራሱን እስኪገልጽለት ድረስ ማንንም ሊያውቀው አይችልም ማንንም ሊመረምረው አይችልም ያ ማለት ረቂቅ ዘምረቂቅ ነው እሱ ባህሪው አይመረመርም በመጀመሪያ ሞት በአለም ላይ የተሰበከው በሰይጣን ደበት ነበር በኋላም ደግሞ እንደገና ሞት መጥፋቱና ትንሳኤ ለሰው ልጆች መሰጠቱ የታወጀው ደግሞ አሁንም በሰይጣን ደበት እንዲሆን ስለፈለገ ነው አስቀድሞ ትንሳኤውን ለሴቶች የገለጠው ማለት ነው ለደቀ መዛሙርቱ ደብቆባቸዋል አንድ እሱ ነው ሌላው ግን ይቺ ሴት ሌሊቱን ሙሉ ስትመላለስ አድራ ነበርና ለዚያ ደጅ ጽናቷ ሽልማት እንዲሆናት ነው ጌታችን ኢየሱስ ክርስቶስ ለምን አላወቀችውም በጽኑ ሐዘን ውስጥ መሆኗንም ያሳየው አንደኛው ጽኑ ሐዘን ላይ ስለነበረች ጽኑ ሐዘን ላይ ያለ ሰው ደግሞ አይኑ በካና ነው ሰው አይለይም ስለዚህ ሰዓት ላይ ይወቀረች ነው ሁለተኛው በሐዲስ ጋር ስለተነሳ ነው በክብር ነው የተነሳው የተገነዘበትን ድርበፍታውን ጥሎት ነው የተነሳው እና ሐዲስ ጋ ለብሶ ብርሃናዊ የቀደመ ክብሩን እንዳል በአካባቢውም በብርሃን የሚያጥለቀልቀውን ታላቁን ብርሃኑን ክብሩን ገልጾ ነው የተነሳው እንጂ እሷ መታውቀው ድሮ ሰባ ሰገል የገበሩለትን እጀ ጠባብ ለብሶ ነው መታውቀው ዛሬ ግን እንደዚህ አይደለም ያን ልብስ አይሁድ ተካፍለው ወስደውታል ዮሴፍ ኒቆዲሞስ ያመጡለትን ድርበፍታ ደግሞ መቃብር ውስጥ ጥሎት ተነስተዋል ስለዚህ አታውቀውም እንዴት ልታውቀው ትችላለች እንደዚህ አሁን አይተው አታውቀም ስለዚህ ሳታውቀው ቀርታለች ነው የሴቶች የተሰጣቸው ስርዓት ስርዓት አለ ለምሳሌ ክህነት የሚለው ካናጉን እስከ ሊቀ ጳጳስ ያለ ስጦታ ነው መክሊት ከፋደር እስከ ንጉስ ካናጉን እስከ ሊቀ ጳጳስ ያለ ስጦታ ነው በስጦታው ክብሩ የተገኘ ሰው ግን ባለመቶ አለ ሁሉም ከታች አንስቶ እስከዛ እመቤታችን እሴት ናት የምስጢር ጫጉላና ቤተ መቅደስ ናት ከመላእክትም በላይ ናት የምታውቀውን በአደባባይ ልለፍልፍ አላለችም ወተወድዮ ውስተ ልባ በልቧ ነበር የምታኖረውና ስለዚህ የሴቶች ስጦታቸውም አለ እና ማድላት አይደለም እግርና እጅ እኩል ነው ለአይምሮ አገልግሎት የሚሰጡ እግር በእጅ አይቀናም እጅም በእግር አይቀናም ተመሳጥረው እግርም ከእግር በላይ ያሉትን ተሸክሞ ወዲያ ነው አዲበመ እጅም የቀረበውን በማራቅ የራቀውን በማቅረብ
يزوه بمعطبك بمورور بمغرب ياقل الجلال مد على تعدلم إين بزوجروا أتشني سمال متى مقدس ستو تاتشو يعني وندو كم ما يسرطون سيتو تسرالو سيتو كم ما يسرطون وندو تسرالو إهينو بزي كبروا بيجين كم ما بيتاتشني كبر يعلم أوناتنو أهون من السوتان بس يتو تشيت بسروا بهيوان بدعمت هيوان دنجل مريم تدمسو بسلاسة دستوك دساتانست يمسرا شتا وجوان يزيل يمسترونو افن شان اف غربيات ناشو لا عمرو كنو اجل جلوت مسوتو افن شا كفنا بغون مازابا ملايات اف بمغلطه متتات جورو ناين جورو بمسماتين بماتي اجل جلال عين بجورو جورو باين ايكانو بس توتاشي نورال زي فنوتا سلام كتما بزاغا جنو ياتن سيبال يزجت ياتمارا شندا لاتو تاسفا نادر غالن اونم ابرا شن كويو يا مجرشات ياكي لكا لكاونت اسما كون ملاك نو باراتو مونجلوان لماكا بروبوتا ينبروت يملاك تكوتروش يلا يالو يشتو شمندزو لمن دنو يونو أرجيت نو يملاك تو كتر بتشارد اللهم يسوي تو تشون كتر نديه تلاقيه هونو تقل طال لم سالي ماتيوسن سن ملكات عندي تسيت عند ملك عندايتش هينغرال ليلو تشم نديه تلاقيه خلاص سيتوش بزوس سيتوش خلاص ملك عندايو يوهانس فال لم ندنو كتباله عندنياو بعلاقته بزوجي سيملا الله سوادرونا برنا ليلي تون ملو بمت تبات كتر أن يأيوه دون أبدا. عندك زي سمة تو عند ملاك أي توي مدارلو ليلاك زي سمة تو رغم هولت ملاك تناي توي دارلو. يان دونو. ليلاونا هولت تنياو ليلاونا هولت تنياو. بعلاقته بزو ملاك متتون أبدا. عندو بتشا متتاي تو يمسراش لمنكر بكيسلونن. هولت ناك زي أبلا يخنو رغم متتاي تاچو. بمك أبرو سفرة. موتن دلار رغوية تنساون عملاك لما مسجن يتغلطو بزو ملايكت منوراتشون لما قلت يتدرغ مستيرنانو بزو سيتوش عند سيت متاج بزو سيتوش ولا سيتوش متو تبلو متصافو لكندازيو قدمن دالنو بتالي ايو جزيات بتالي اي قطر متو سلنا برانو ياو لكا لكا انت قلت صوتان انجري النزي ماتيوس ماركوس لوكاس يوهانس ملايكت نمسي مزقبو سيتوش نمسي مزقبو تلقو قدعي كدما مريالوت اندتا تبقى هونو لمن غير كبقى عندهم صوبيون شجري اللوم زالي يسون سمزر زرماس كمت عدلم يفلقو تواريات مالتنو يلوچن يبلو كدان مسايف ستاي رست كارست نغير كنغير انداي فالس اندو بزي بزينا موائل كادام جمرو بزو سموش تزرزروال نزي سموش جن منم ترغمي الله شوم تاريكا شوم راسو سماياوي عدلم بمدراوي مزقونو يتمزقبو النزي جن سيتو تشن وكلو ملايكتن مالكانا ملايكتن سراويتا ملايكتن وكلو تمزقبوان دسي ميلو نغير زوست عغان انتيلوم يول يمي جرمو نغير مالتنو عغان انتيلوم عندم لاي النسو لبقو نغير التطرم منانو يتطرو سونا ملائكه ብቻ ናቸው ጌታችን ኢየሱስ ክርስቶስም መቃብርን ድል በነሳበት ጊዜ ለሰዎች ክሷል ለመላእክትም ደግሞ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው ምስጢረ ሥጋዌውን አመስግነው በክብር ላይ ክብር በጣይም ላይ ጣይም እንዲጨመርላቸው ስለፈለገ ለመላእክትና ለሴቶች ገለጸ ለሰዎች ሲገልጽ በሴቶች አስተማረ ለመላእክት ሲገልጽ ደግሞ በሰማያውያኑ ነገረን ነው ሊቀማምራን ደጓለም ካሳ ሊቀሊካውንት ስማኮነ መላእክና መምር ማበለፈጠነን በጣም እናመሰግናለን እግዚአብሔር ያገልግሎት ዘመናችሁን ይባርክልን የተወደዳችሁ ተመልካቾቻችን በልዩ የትንሳኤ ምራ ግብራችን በርካታ መንፈሳዊ ቁም ነገሮችን ያገኛችሁ እንደሆነ ተስፋ እናደርጋለን ቀደም ሲል ሊቃውንቱ ለጥያቄዎቻችን ስለሰጡን ምላሽ በእግዚአብሔር ስም እጅግ አድርገን ነው እናመሰግነው Yeah.
يا أبو عبد الله